በዚህ ሳምንት ኑሮ በጤንነት ስለ ውሃ ወለድ በሽታዎች ከአፍሪካ ዙሪያ የተሰባሰቡ አጫጭር ዘገባዎችን ይዘናል። በዚምባብዌ በተፈጠረ የውሃ እጥረት ሳቢያ ሰዎች ከመቃብር ቦታ ውሃ ለመቅዳት መገደዳቸውን የተመለከተ ዘገባ ይኖረናል። የከተማ የውሃ ፍሳሽን በማጥናት የኮቪድ-19 ስርጭት መጠን ከመጨመሩ በፊት ማወቅ እንደሚቻል ባለሙያዎች እየገለጹ ነው። የምናየው ይሆናል። ሌሎች ጤና ነክ የቴክኖሎጂ ግኝቶችና ጥንቅሮችንም አካተናል። አብራችሁን ቆዩ። ሰላም እንደምሰነበታችሁ። ከአሜሪካ ድምጽ ኤደን ገረመው ነኝ። ዛሬ ከውሃ ንጽህና ጋር ተያይዘው በአፍሪካ እየታዩ ስላሉ ችግሮች አጫጭር ዘገባዎችን አሰባስበናል። የውሃ ወለድ በሽታዎች ኮሌራ፣ አተት፣ አሜባ፣ ጋርዲያና እንዲሁም በውሃ ቧንቧ ውስጥ የሚፈጠሩ ሌድ የተሰኘ ኬሚካል መበከልን ያጠቃልላሉ። የዓለም የጤና ድርጅት በየዓመቱ 3.4 ሚሊዮን የሚሆኑ በታዳጊ ሀገር የሚኖሩ ሰዎች በንጹህ ውሃ አቅርቦት ችግር ምክንያት ህይወታቸው እንደሚያልፍ አስታውቋል። በዚምባብዌ ዋና ከተማ ሐራሪ አካባቢም በተፈጠረ የውሃ አቅርቦት ችግር ሳቢያ ሰዎች ከመቃብር ቦታ ውሃ ለመሳብ ተገደዋል። በሐራሪ የሚገኘው ዘጋቢያችን ኮሎምበስ ማቪሁንጋ በዚህ ዙሪያ ተከታዩን አድርሶናል። ጠዋት ገና ወገግ ማለት ሲጀምር በሐራሪ ከተማ ዳርቻ የሚኖሩ ነዋሪዎች ባልተለመደና በተለምዶ የተከለከለ ስፍራ ውሃ ለማግኘት ይሄዳሉ። ይህ ቦታ የመቃብር ቦታ ነው። በዚምባብዌ ባህል መሰረት ሙታን ይከበራሉ። ያረፉበት ቦታም በተለይ ከአመሻሹ ጀምሮ እስኪነጋ ባለው ጊዜ ውስጥ ሊረበሹ አይገባም። በአካባቢው የደረሰው የውሃ እጥረት ግን ነዋሪዎች በመቃብር ስፍራዎች በተከበቡ የውሃ ምንጮች ላይ አይናቸውን እንዲጥሉ እንዳስገደዳቸው ሆፕሊ በተሰኘው ቦታ የምትኖረው ቪምቢ ሳኛማ ትገልጻለች። ውሃ የለንም። ስለዚህ ከዚህ በኋላ ምንም አያስፈራንም። ሙታኑን ከፈራን ልብሳችንን ለማጠብና ለሌሎች ስራዎች ውሃ ከየት ልናመጣ ነው? ውሃ በቤታችን ስለሌለ ከሌሊቱ 9 ሰዓት ሳይቀር ውሃ ለመቅዳት እንወጣለን። የዓለም ጤና ድርጅት በመቃብር ስፍራ አካባቢ ካሉ ጉድጓዶች የሚገኙ ውሃን መጠጣት እንደ ታይፎይድና የተቅማጥ በሽታ ወይም ኮሌራ የመሳሰሉ በሽታዎች እንደሚያጋልጥ ያስጠነቅቃል። ካልተሸፈኑ ምንጮች የሚገኙ ውሃን መጠጣት ለውሃ ወለድ በሽታዎች ያጋልጣል። ስቃይና ሞትን የሚያስከትሉ በጣም ብዙ ውሃ ወለድ በሽታዎች አሉ። የሆፕሊ ነዋሪዎች ግን ሌላ ምንም ምርጫ የለንም ይላሉ። ምርጫ በመጣ ቁጥር ባለስልጣናት የውሃ እጥረት ችግርን እናቃልላለን ቢሉም ችግሩ ግን እየተባባሰ መሄዱን ያስረዳሉ። የአካባቢው አስተዳደሮች ግን ነዋሪዎች ውሃ ከመቃብር ቦታ እስከመፈለግ የሚያደርስ ችግር ውስጥ ስለመድረሳቸው አናውቅም ይላሉ። በእርግጥ ተከታትለን ይህን አደጋ ለማስቀረት ምን ማድረግ እንዳለብን እናያለን። ውሃ ለህብረተሰባችን በጣም አስፈላጊ ነገር ነው። ለዚያም ነው በየሳምንቱ ችግሩ የት እንዳለ ለማወቅ የምንጥረው። እንደ ሳኛማ ላሉት ተስፋ ለቆረጡት የዚምባብዌ ነዋሪዎች ግን ውሃን በተመለከተ ባለስልጣናቱ ያደረጉት እርዳታ ከሞቱት ያነሰ ነው ይላሉ። ዘጋቢያችንን እናመሰግናለን። ዶክተር ጋይ ማባዮ በዓለም የጤና ድርጅት ውስጥ የአፍሪካ የውሃ ጉዳዮች የቴክኒክ ኃላፊ ናቸው። በአፍሪካ የንጹህ ውሃ አቅርቦት ፍላጎትን ለማሟላት ስለሚደረገው ጥረት ያጋሩናል። As I was saying it before again, we most of the time we don't have a natural home for some of the component of wash. ውሃ በሰው ልጅ ህይወት ውስጥ መሰረታዊ ጉዳይ ነው። ስለዚህም የውሃ አቅርቦትን ለሁሉም ሰው ማዳረስ ተፈጥሯዊ ግዴታ ነው። የንጹህ አቅርቦት ችግርም ብዙውን ጊዜ ለተላላፊ በሽታዎች ከሚያጋልጡ ነገሮች መካከል አንዱ ነው። ስለ ውሃ ወለድ በሽታዎች እንዲሁም ከውሃ ጋር ተዛምደው ስለሚመጡ በሽታዎች ስናነሳ የውባ ትንኝን እንደ ምሳሌ መውሰድ እንችላለን። ለምሳሌ የውባ ትንኞች ከቆሻሻ ውሃ አወጋገድ ጋር ተያይዘው የሚመጡ ናቸው። በተመሳሳይም ትራኮማ፣ የጸጸ ዝንቦች ሊጠቀሱ ይችላሉ። በአፍሪካም ታዲያ የንጹህ አቅርቦት ችግር የመኖሩን ያክል ከውሃ ጋር ተያይዘው የሚመጡ የጤና እክሎች አሉ።
በአፍሪካ ብዙ ሰው ሄፓታይተስ ቢ በመባል የሚታወቀውን የጉበት በሽታን ጨምሮ ለብዙ የውሃ ወለድ በሽታዎች ተጋልጧል። የንጹህ ውሃ ተደራሽነት ጥያቄ የተፈጥሮ ሀብትን በእኩልነት የመጋራት ጥያቄ ነው። በአፍሪካ በአካባቢያቸው በቂ የሆነ የንጹህ ውሃ አቅርቦት የሌላቸው ሰዎች ቁጥር ስፍር የለውም። ስለዚህም ሰዎች እጅግ ብዙ ርቀት ተጉዘው ንጹህ ያልሆነ ውሃ መቅዳት ይኖርባቸዋል ማለት ነው። በሀገር ደረጃም ካየነው ሀገራት የተቀናጀ ውሃ የተፈጥሮ ሀብት ክፍፍልና መጋራት ያስፈልጋቸዋል። ይህም ሀገራቱ ለህዝቦቻቸው ውሃን በእኩልነትና በተገቢው መጠን ለማከፋፈል ያግዛቸዋል። ምክንያቱም በእርሻ ሰብል ህዝብን ለመመገብ እንዲሁም ኢንዱስትሪን ለማስፋፋት በተጨማሪም በግለሰቦች ደረጃ የዕለት ተዕለት ኑሮ ሂደት የሚያስፈልግ የተፈጥሮ ስጦታ በመሆኑ ነው። ቢሆንም ግን የተፈጥሮ ሀብት መጠን የተገደበ ነው። ስለዚህም ሀገራት በተመጠነ ሁኔታ ለህብረተሰብ የማቅረብ ግዴታ አለባቸው። ስለ ውሃ ጥቂት መረጃዎችን እናጋራችሁ። የሰው ልጅና ህይወት ያላቸው ነገሮች በአጠቃላይ ለመኖር ውሃ ያስፈልጋቸዋል። የሰው ልጅ የተስተካከለ ስርዓተ ጤና እንዲኖረው በቀን እስከ 8 ብርጭቆ ወይም 2 ሊትር የሚደርስ ውሃ እንዲጠጣ ባለሙያዎች ይመክራሉ። በዓለም ዙሪያም 780 ሚሊዮን የሚሆኑ ህዝቦች የንጹህ ውሃ አቅርቦት ችግር አለባቸው። ውሃ የምድርን 71% የሚሆነውን አካል ይሸፍናል። ከዚህ ውስጥ ግን ለመጠጥነት የሚበቃው ንጹህ ውሃ 3% ብቻ ነው። ይህም በዓለም ላይ የተመጣጠነ የንጹህ ውሃ አቅርቦት እንዳይኖር አድርጓል። ኦክስፋም ባወጣው ሪፖርት መሰረት በኢትዮጵያ ከጠቅላላው ህዝብ 24% የሚሆነው ብቻ የንጹህ ውሃ አቅርቦት እንደሚያገኝ አስታውቋል። በዓለም የጤና ድርጅት ውስጥ የአፍሪካ የውሃ ጉዳዮች የቴክኒክ ኃላፊ ዶክተር ጋይ ማባዮን ስለማብራሪያው እናመሰግናለን። የህብረተሰብ ጤና ባለሙያዎች በአንድ ከተማ ውስጥ ያለን የኮሮና ቫይረስ መጨመርን የከተማውን ፍሳሽ በመመርመር ማወቅ እንደሚቻል እየተናገሩ ነው። ተከታዩ የማዲብል ዘገባ በዚህ ዙሪያ ያተኩራል። በህዳር ወር መጀመሪያ ላይ ታላቋ ልዕልት የተሰኘችው የሽርሽር መርከብ በኮሮና ቫይረስ የተያዙ ተሳፋሪዎችንና የመርከቡ ሰራተኞችን ይዛ በካሊፎርኒያ ግዛት በመትገኘው ኦክላንድ ከተማ ስትቆም ኤለን ዋይት ተስፋን የሚፈታተን ትልቅ ስራ ያከናውኑ ነበር። ዋይት በሳን ፍራንሲስኮ ምስራቃዊ ባህረ ሰላጤ ዙሪያ ለሚገኙ 685,000 መኖሪያ ቤቶች አገልግሎት የሚሰጠው የውሃ ፍሳሽ አገልግሎት ዳይሬክተር ናቸው። የሽርሽር መርከቡ ኦክላንድ የሚገኘው ወደብ ላይ ሲደርስ በጣም ብዙ የሚወገድ ቆሻሻ ይዞ ነበር። ስለዚህ የመጀመሪያውን በኮሮና ቫይረስ የተበከለ የቆሻሻ ማውረጃ ቱቦ በሚገባ ማከም ቻልን። በቆሻሻ ቱቦ ውስጥ ቫይረሱ እንዳለ ማረጋገጥ ሙሉ ለሙሉ ለማስወገድ ለሚደረገው ጥረት የመጀመሪያው እርምጃ ቢሆንም ተግባሩ ለሌሎች ስራዎችም ጠቃሚ ሊሆን እንደሚችል እየተረጋገጠ መሆኑን ኳይት ያስረዳሉ። Early on we were approached by a number of universities would we want to መጀመሪያ ላይ ብዙ ዩኒቨርሲቲዎች አናገሩ ነበር። ሰዎች ሆስፒታል እስከሄዱ ከመጠበቅ የቆሻሻ ማውረጃ ቱቦዎች በአካባቢው የኮሮና ቫይረስ መኖር አለመኖሩን በመጠቆም ለህብረተሰብ ጤና ባለሙያዎች እንደ ቅድመ ማስጠንቀቂያ ሊያገለግሉ ይችሉ እንደሆነ ለማወቅ በሚደረገው ጥረት ውስጥ አብረን መስራት እንፈልግ እንደሆነ ጠየቁን። የቫይረሱን ስርጭት ለመቆጣጠር በሚያስችል መጠን በሽተኞችን የመመርመር ስራው በብዙ ምክንያቶች ተደናቅፏል። ሁሉም ሰው እየተመረመረ አይደለም። ሁሉም ሰው ግን መጸዳጃ ቤቶችን ይጠቀማል። ሰዎች የቫይረሱን ምልክት ከማሳየታቸው ቀናትና ሳምንታት በፊት በቆሻሻ መተላለፊያ ቱቦዎች ውስጥ ቫይረሱ ይታያል። የዋይት አጥኚ ቡድን በየሳምንቱ ናሙናዎችን እየሰበሰቡ በካሊፎርኒያ ዩኒቨርሲቲ የሚገኘው ኔልሰንን ጨምሮ ወደ ተለያዩ ቤተ ሙከራዎች ይልካሉ። በዋናነት የቫይረሱ ስርጭት መጨመሩን ወይም መቀነሱን የሚያሳዩና ለውሳኔ የሚረዱ መረጃዎችን ነው የምንፈልገው። እነዚህን ጠቃሚ መረጃዎች ከቆሻሻ ቱቦዎች ማግኘት በራሱ ብዙ ፈተናዎች እንዳሉት በኔልሰን ቤተ ሙከራ የምታገለግለው የዶክትሬት ዲግሪ ተማሪ ሎረን ኬኔዲ ታስረዳለች። There's a lot of things that make ቆሻሻ ፍሳሽን ውስብስብ የሚያደርጉት ብዙ ነገሮች አሉ። አይነ ምድርና ሽንት ብቻ አይደለም ቆሻሻ ውስጥ ያለው። የዝናብ ውሃ፣ የልብስ ጣቢን ጨምሮ ብዙ የተለያዩ ነገሮች አሉ። እነዚህ ሁሉ የምናገኘውና ሙና በማቅጠን ቫይረሱን ለማግኘት በመናደርገው ጥረት ላይ ጫና ይፈጥራሉ። ቀደም ሲል ከቆሻሻ ጋር የተያዘ በሽታ አጥኞች የህፃናት ልምሻ ወይም ፖሊዮንና ኢቦላን በተሳካ ሁኔታ ማግኘት ችለዋል።
ነገር ግን የኮቪድ-19 ወረርሽኝ እየተሰራጨ ያለበት ፍጥነት ከዚህ ቀደም ተደርገው የማያውቁ ሙከራዎችን ማድረግ ግድ እንዲል አድርጓል። በዓለም ዙሪያ የሚገኙ ከ400 በላይ ጥናት አጥኚዎች ህብረት ፈጥረው በየሳምንቱ ስለሚጠቀሟቸው መንገዶችና መስፈርቶች እየተወያዩ አብረው ይሰራሉ። በማሳቹሴትስ ከተማ መቀመጫውን ያደረገው ባዮቦት አናሊቲክስ የተሰኘው የምርምር ተቋምም በአሁኑ ሰዓት በአሜሪካ ውስጥ ከሚገኙ 41 ከተሞች የቆሻሻ ፍሳሽ ናሙናዎችን እየሰበሰበ ማሽኖችን በማስተማር ወይም ማሽን ለርኒንግ በተሰኘው ዘዴ እያጠና ይገኛል። wastewater data that you measure today ዛሬ ከቆሻሻ ፍሳሽ የምንሰበስበው መረጃ በሚቀጥሉት 7 ቀናት ውስጥ ወይም በአንድ አካባቢ ምን ያህል አዳዲስ የኮቪድ-19 ተጠቂዎች ሊገኙ እንደሚችሉ ቅድመ ማስጠንቀቂያ ይሰጣናል። ይህ የሚሆነበት ምክንያት ሰዎች በቫይረሱ ከተያዙ በኋላ ባሉት የመጀመሪያዎቹ ጥቂት ቀናት የበሽታውን ምልክት ስለማያሳዩ ባይመረመሩም መጸዳጃ ቤት በተጠቀሙ ቁጥር ግን ቫይረሱ ከሰውነታቸው ይወጣል። wastewater gives you that ቆሻሻ ፍሳሽ ያንን የማየት እድል ይሰጣናል። አሁን ደግሞ የወቅቱ ርዕሰ ጉዳይ ወደ ሆነው ኮቪድ-19 እንሻገር። ኮቪድ-19 በአውሮፓና በዚህ በአሜሪካም ባስከፊ ሁኔታ እየጨመረ ይገኛል። ስለዚህም ባለሙያዎች ከመቼውም ጊዜ በላይ አካላዊ ርቀትን በመጠበቅ ጥንቃቄ ማድረግ እንዳለብን እያሳሰቡ ነው። የፈጠራ ባለሙያዎችም አኗኗርን ቀለል የሚያደርጉ ያላቸውን የፈጠራ ውጤቶች እያበረከቱ ይገኛሉ። ላብነት በምፔት ሰኞ የቴክኖሎጂ ውጤት የዘንድሮ የለንደን ማራቶን ተገቢው የሆነውን አካላዊ ርቀት ተጠብቆ እንዲካሄድ አግዟል። ተከታዩ ጥንቅርም ከዚህ የቴክኖሎጂ ውጤት ጋር ያስተዋውቀናል። ምንም እንኳን የኮቪድ-19 ወረርሽኝ ትልልቅ ስብሰባዎችን ቢያግድም የዘንድሮ የለንደን ማራቶን ግን ተካሂዷል። ለዚህ መሳካት ደግሞ አስተዋጽኦ ያደረገው በምፔት ሰኞ ይህ አንገት ላይ የሚጠለቅ መሳሪያ ነው። በምፔት ሰኞው ይሄ እንደ ሀብል ባንገት ላይ የሚጠለቅ ቴክኖሎጂ ውጤት ዛረዝ በተሰኘው ተቋም አማካኝነት ነው ለገበያ የበቃው። የተቋሙ የገበያ ጉዳዮች ስራ አስኪያጅ አንድሪው ባምፕ ሁለት ቀለማት ያሉት በአንገት ላይ የሚጠልቅ መሳሪያ ነው። አንዴ አንገት ላይ ከተጠለቀ በኋላ ሌላ ባምፕን ካጠለቀ ሰው ጋር ከሁለት ሜትር ባነሰ ርቀት ውስጥ መቀራረብ ሲኖር ቀይ መብራት በማብራትና ድምጽ በማሰማት ርቀት እንዲጠበቅ ያሳስባል። በአንጻሩ ደግሞ በተገቢው ርቀት ላይ በመንገኝበት ሰዓት ሰማያዊ መብራት ያበራል። የመሰሪያ በለንደን ማራቶን ላይ በተሳተፉ በመቶ አትሌቶችና ከ500 በላይ በሚሆኑ የአትሌቲክስ ሰራተኞች ተለብሶ ነበር። ይህም ሰዎች አካላዊ ርቀትን እየጠበቁ ስራቸውን እንዲሰሩ አግዟል። ከዚህ በተጨማሪ መሳሪያው የኦሎምፒክ አዘጋጆቹን፣ አትሌቶቹን፣ አሰልጣኞቹንና እንዲሁም ሌሎች የአትሌቲክስ ረዳት አገልግሎት ሰጪዎች ለምን ያክል ሰዓት በምን ያክል ርቀት አብረው እንደነበሩ ይመዘግባል። ይህም በእነሱ መካከል በሁለት ሳምንት ጊዜ ውስጥ የኮቪድ-19 ምልክት የታየበት አሊያም በኮቪድ-19 መያዙ የተረጋገጠ ሲገኝ በአቅራቢያው አብረው የነበሩ ሰዎችንም ጭምር ለማስጠንቀቅ በእጅጉ አገልግሏል። የለንደን ማራቶን አዘጋጅ የሆኑት ሄው ብሬሸር ይህ የቴክኖሎጂ ውጤት ከማራቶን ቦታዎች ውጪም ትልቅ ጠቀሜታ ሊኖረው ይችላል ይላሉ። የሰዎችን ደህንነት ጠብቀን እንዴት ወደ ቀደመው የህይወት ዘይቤ መመለስ እንችላለን የሚለው አሁን ላይ የብዙዎች መነጋገሪያ ነው። እንደኔ እምነት ይህ የቴክኖሎጂ ውጤት ሰዎችን ወደ ቢሮ ለመመለስ የሚሞክሩ ድርጅቶች ትልቅ አገልግሎት ይሰጣል ብዬ አምናለሁ። ስለዚህም የንግድ ተቋማትና መስሪያ ቤቶች ሊጠቀሙበት ይገባል። በእርግጠኝነት በቀጣይ ማራቶንም እኛ ይሄንን ቴክኖሎጂ መጠቀማችን አይቀርም። ይሄ ታዲያ ወደ ቀደመው የአኗኗር ዘይቤ ለመመለስም የሚጫወተው ሚና ሰፊ ነው። ከኑሮ በጤንነት ጋር አብራችሁን ስለቆያችሁ እናመሰግናለን። ለዛሬ ያዝንላችሁን እዚህ ላይ አጠናቀቅን። ኤደን ገረመው ከአሜሪካ ድምጽ ባለሙያዎችና ዘጋቢዎች ጋር በመሆን ኑሮ በጤንነትን ወደ እናንተ ሳደርስ ቆይቻለሁ። አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን ቪኦኤ አማሪክ ላይ ለኑሮ በጤንነት ያላችሁ አድርሱን። ሳምንት እስከምንገናኝ ድረስ ሰላም ቆዩ።